ሰላም ጤና ይስጥልኝ የተከበራችሁ የቶም ቲዩብ ተከታታዮች በያላችሁበት ሰላም ጤና ይብዛላችሁ እንደ ተለመደው ለዛሬም አስፈላጊና በጣም ምርጥ መረጃዎችን ይዤላችሁ መጥቻለሁ በቀጣዩ ሳምንት ከሳዑዲ አረቢያና ከኩዌት 1484 እህት ወንድሞቻችን ወደ ሀገራቸው እንደሚመለሱ የውጭ ጉዳይ ሚኒስቴር አስታውቋል እንዲሁም በቤሩት በማዳም ቤት ላላችሁ የመኖሪያ ፍቃድ ያላችሁና ወደ ሀገር ቤት መመለስ ለምትፈልጉ እህቶች መመለስ ትችላላችሁ የቤሩት ቆንስላ ጽፈት ቤት በፌስቡክ ገጹ አስታውቋል አጠቃላይ ዝርዝር መረጃዎቹን መለስበታለሁ እስከመጨረሻ ተከታተሉት አጭር ቪዲዮ ነው እሺ የተከበራችሁ ውድ ጓደኞቼ ወደ ዋናው ጉዳይ ከመግባቴ በፊት ለዚህ ዩቲዩብ ቻናል አዲስ ሆናችሁ ቶም ቲዩብን ሰብስክራይብ አድርጉ ቶማስ ባላለው የተለያዩ የቢዝነስ ሐሳቦች እንዲሁም ጠቃሚና አስፈላጊ መረጃዎች እንደዛሬው የሚተላለፍበት የዩቲዩብ ቻናል ነው እሺ ውድ ጓደኞቼ በቀጥታ ወደ መረጃው አመራለሁ መግቢያ ላይ እንደተከስኩት በቀጣዩ ሳምንት ከሳውዲ አረቢያና ከኩዌት 1484 እህት ወንድሞቻችን እንደሚመለሱ የውጭ ጉዳይ ሚኒስቴር አስተውቋል ይሄም በጣም ደስ የሚል ነው ከዚህ በፊትም አንድ ቪዲዮ አሳይቻችሁ ነበር በኩዌት የሚገኙት እህቶቻችን በጣም በከፋ ችግር ውስጥ እየነበሩት ስለዚህ መንግስት ለነዚህ እህቶቻችን በመድረሱ በጣም በግሌ ደስ ብሎኛል ስለዚህ ኢዚያ ዘግቦታል ይሄንን ዜና የኮቪድ-19 ወረርሽኝ መከሰት ጋር በተያያዘም በተለያዩ መካከለኛ ምስራቅ አገሮች የሚኖሩ ኢትዮጵያውያን ለችግር ተጋልጠው እንደሚገኙ ይነገራል ብሏል። የኢትዮጵያ መንግስት ዜጎችን ወደ ሀገራቸው ለመመለስ እየሰራ መሆኑን በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጀነራል አቶ ተስፋ ኪሮስ ኃይሉ ለኢዚያ ተናግሯል። ኢትዮጵያውያን ስደተኞች በውጭ ጉዳይ በሰራተኞችና ማህበራዊ እንዲሁም በሰላም ሚኒስቴር መስሪያ ቤቶች ትብብር ወደ ሀገራቸው እንደሚመለሱ የሚደረገው ስራ የተከናወነ መሆኑን ገልጿል። ባለፈው ምኛ እኔ ማስቸላችሁ ነበር ከቤሩት የገቡት ቶቶቻችን አቀባበል ያደረጉላቸው ማለት ነው። በዚህ ሳምንትና በቀጣይ ሳምንት በሳውዲ አረቢያና በኩዌት የነበሩ ኢትዮጵያውያንን ከሀገሪቱ መንግስታት ጋር በመነጋገር ወደ ሀገራቸው እንዲመለሱ የሚደረግ መሆኑን ጠቁመዋል። አቶ ተስፋ ኪሮስ እንዳሉት በተያዘው ሳምንት በሳውዲ አረቢያን ዲዛን በተባለ እስር ቤት የነበሩ 473 ዜጎች ወደ ሀገራቸው ይመጣሉ። ከነዚህም በተጨማሪ በቀጣዩ ሳምንት 1011 ዜጎች ከኩዌት ወደ ሀገራቸው እንደሚገቡ ገልጸዋል። እነዚህ ዜጎች ከእስር ቤትና በመጠለያ ውስጥ የነበሩና ይበልጥ ተጋላጭ መሆናቸውን የተናገሩት ዳይሬክተር ጀነራሉ የስደት ተመላሾቹ በአስቸጋሪ ሁኔታ ውስጥ በመሆናቸው ድጋፍ የሚሹ መሆናቸውን ጠቁመዋል። በተጨማሪም እንደተናገሩት መንግስት እንደነዚህ ሁኔታ ላይ ላሉ ማለትም በተለያዩ አገራት ላሉ እህት ወንድሞቻችን ማለት ነው ዜጎች አስፈላጊውን ድጋፍ በማድረግ ወደ ሀገራቸው እንዲመለሱ የማድረግ ስራውን እንደሚቀጥል ገልጸዋል። ይሄም በጣም ጥሩ ነገር ነው። ሌላው መረጃ እንግዲህ ወደ መግቢያ ላይ እንደተቀስኩት በቤሩት ለምትገኙ እህቶቼ በቤሩት የሚገኘው ቆንስላ ጽፈት ቤት ዛሬ አንድ ማስተሳሰቢያ ይዞ ወጥቷል። ይሄኛውም የመኖሪያ ፍቃድ ያላችሁና ወደ ሀገር ቤት መመለስ የምትፈልጉ ዜጎች በቀጥታ ሐምራ የሚገኘውን የኢትዮጵያ አየር መንገድ ትኬት መሸጫ ቢሮ እንድታነጋግሩ ቆንስላ ጽፈት ቤቱ የገለጸ የለይቶ ማቆያ ጉዳይ አስመልክቶ ቆንስላ ጽፈት ቤቱ አገር ቤት መፍቴ እንዲሰጥበት ጠይቆ መልስ በመጠባበቅ ላይ የሚገኝ መሆኑን ያሳውቃል። በዚህ መሰረት አሰሪዎቻችሁ ትኬቶቹን በመግዛት ወደ ሀገር ቤት እንድትመለሱ የማድረግ ግዴታ ያለባቸው በመሆኑ የነንም ግዴታቸውን እንዲወጡ ቆንስላ ጽፈት ቤቱ ያስገነዘበ ይገኛል። ከሚመለከታቸው የመንግስት አካላትም ጋር በመነጋገር ላይ ይገኛል። በመሆኑም ዜጎች ቆንስላ ያሳፍራል የሚል እሳቤ የማይሰራ ስለሆነ ከአሰሪ ቤቶች ሳትወጡ እዛው እነርሱ ጋር በመሆን ወደ ሀገር ቤት ለመመለስ አሰሪዎቻችሁ ትኬቶቻችሁን እንዲገዙ መብታችሁን እንድትጠይቁ ቆንስላው ያሳስባል። እንግዲህ ማሳሰቢያው ይሄን ይመስላል። እንደሰማችሁት ውድ እህቶቼ በዛ ያላችሁ ያው 9 ወር 6 ወር በጣም በችግር ውስጥ ደሞዝ እንዳልተቀበላችሁ ይታወቃል። ትኬት ከፍላችሁ ወደ ሀገር ቤት መመለስ የምትችሉበት አቅም ላይ እንዳልሆናችሁ ይታወቃል። አገሪቱ አካለችበት ሁኔታ እንዲሁም በሆቴል የመቆየት እንደማትችሉ ለዚህም ደግሞ ቆንስላ ጽፈት ቤቱ መታርፉበትን ያመቻቸ እንደሆነ እንትም ብሏል። አሁን የትኬት ነው። ስለዚህ ለትኬቱ ደግሞ አሰሪዎቻችሁን በተቻለ መጠን ማግባባት መጀመሪያ ማለት ነው። ያም አይሁን ከሆነ ግን ግዴታችሁ ነው ግዴታቸው ነው የእናንተ መብታችሁ ነው ከቆንስላው ጋር በመነጋገር ወደ ችግር ውስጥ ወደ ጸብ ወደ ሌላ ነገር ውስጥ አትገቡ። የሚፈታበትን መልኩ መሞከር አለባችሁ። ከዛ በኋላ በሰላም እንግዲህ ወደ ሀገራችሁ ያብቃችሁላል።
ሌላው ይሄን ቪዲዮ እየሰራው ያለ እንግዲህ የቤሩት ኮንስላ ጽፈት ቤት በእንግሊዘኛ አንድ ማስተንቀቂያ ወጥቷል። ይሄም ምንድነው ደሞዝ ለማይከፍሉትና ህቶቻችንን ማለት በዛ ያሉትን ዜጎች ለሚበድሉ ከቅርብ ጊዜት ወዲህ እንደዚህ አይነት ሪፖርቶች እየደረሰው እንደሆነና በጣም በተደጋጋሚ ብዙ 6 ወር 9 ወር ደሞዝ ያልተከፈላቸው እንደዚሁም በጣም ብዙ ሌሎች ችግሮችን ተክሶ ከዚህ በኋላ ግን እንደማይ ቶለሬት እንደማያረግ እንደማይታገስና ከሊባኖስ መንግስት ጋር በመነጋገር እነዛን ሰዎች ወደ ህግ እንደሚያቀርብ ነው የገለጸው። ይሄም ጥሩ ነገር ነው። ቀደም እንደተጠቀስኩላችሁ ህይወቶቼ ያው ወደ ጸብ ምናምን መግባት አስፈልጊ አይደለም፣ መብታችሁ ነው። ስለዚህ ከሀገሪቷ መንግስት ጋር እየተነጋገረ ትኬታችሁን ደሞዛችሁን ተቀበላችሁ ወደ ሀገራችሁ የምትሄዱበት ነገር እንግዲህ እንደሚመቻች የሁሉ ጊዜ ምኞቴም ጸሎቴም ነው። ይሄ ነው እንግዲህ ለዛሬ ያለኝ ቪዲዮ። ላይክ ያደረጋችሁ ትውጡ። ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። በሌላ ቪዲዮ መለሳለሁ። አመሰግናለሁ።